የለታሙስ የምሽት አቤት ሀገራዊ መረጃዎችን ወደ እናንተ ልናደርስ ከኢትዮ 36 ኒውስ ቻናል ስቱዲዮ ተገኝተናል እንደተለመደ ሁሉ የምሽት ዜናዎችን የምናስደምጣችው የለተ ሐሙስ የምሽት ዋና ዋና ዜናዎችን በማስታወቅ ይሆናል ስለሆነም ከኢትዮ 36 ኒውስ ቻናል የተጠናቀሩት አበይት መረጃዎቻችን እንደሚከተለ እናስታወቃችኋለን ጉድ ሳይሰማ መስከረም አይጠባም እንደሚባለው በኢትዮጵያ ታሪክ ለመጀመሪያ ጊዜ በሚባል ደረጃ ኢትዮጵያ አቡኗን ከሳለች አምባገነኑ አብይ አህመድ ምንም ለማድረግ ከልካ የሌለው አብይ አህመድ ዛሬ እጅግ አሳፋሪና አስደንጋጭ መረጃ ለኢትዮጵያ ህዝብ አሰምቷል አቡነ ሉቃስን በፍርድ ቤት ያቆማቸው ስለመሆኑ ዛሬ ተሰምቷል አቡነ ሉቃስ ህገ መንግስታዊና በህገ መንግስት ስርዓት ላይ የሚፈጸሙ ወንጀሎች በሚል ፍርድ ቤት ሊያቆማቸው ክስ መስርቷባቸዋል ስለዚህ ኢትዮ 36 ኒውስ ቻናል መረጃ ደርሷታል የምናጋራችሁ ይሆናል የምስራቅ አማራ ፋኖ እጅግ አስገራሚ ጀብዱ እየፈጸመ ይገኛል የዜና እስከተጠራቀረበት ሰዓት ድረስም ውጊያ እየተካሄደ ይገኛል የአማራን ህዝብ ነጻ ለማውጣት እየተንቀሳቀሱ ከሚገኙ የነጻነት ተዋጊዎች መካከል የምስራቅ አማራ ፋኖቹ ይገኙበታል የምስራቅ አማራ ፋኖቹ ታዲያ ዛሬ ጦርነት እያደረጉ ይገኛሉ አስገራሚ ጀብዱን ፈጽሟል። ስለዚህ የደረሰን መረጃ አለም የምታደምጡት ይሆናል በተያያዘም በሁሉም አቅጣጫ ወደ አማራ ክልል የገባው የብልጽግና ሰራዊትን የማጽዳ የመስራት ስራ በቅርብ ቀን ሊጀመር ስለመሆኑ መረጃዎች እየወጡ ነው በደብረ ብርሃን ዩኒቨርሲቲ ውስጥ ስልጠና ሲወስድ የነበሩ አምስት ኮማንደሮችና የማረሚያ ቤት ኃላፊዎችም በቁጥጥር ስር ስለመዋላቸው መረጃዎች ወጥተዋል ዛሬ የተለያዩ የዜና አውታሮች እንደገለጹት አማራ ክልል የተሰገሰገው የአብይ አህመድ ተላላኪ ሰራዊት መከላከያን በከፍተኛ ሁኔታ እየከዳ እያመለጠ ነው ተብሏል ምክንያቱ ደግሞ የማያበራው ጦርነት ለህይወታቸው አስጊ መሆኑን በመረዳታቸው የአብይን ስርዓት በመክዳት አንድም ወደፋን እየተቀላቀሉ ነው አንድም እየተሰወኑ ነው ተብሏል ስለዚህም ለአሁኑ ማምሻውን መረጃ ደርሶናል ወደ እናንተ የምናደርስ ይሆናል እነዚህ ዋና ዋና ዜናዎቻችን ናቸው አብራችሁ ቆይታ ካደረጋችሁ የምታዳምጧቸው ይሆናል ሰላም ጠና ስትል እንደምናላችሁ የተወደዳችሁና የተከበራችሁ የኢትዮ 36 ኒውስ ቻል ዜና ቤተሰቦቻችን እነሆ የጠር 16 2016 ዓ ም ይለተ ሐሙስ የምሽት አቤት መረጃዎችን ልናደርሳቸው ከኢትዮ 36 ኒስ ቻናል ስቱዲዮችን ተገኝተናል ከዜናዎቻችን ጋር አብራችሁ እንድትቆዩ እያጋበዝ ናችሁ እውነተኛና የተረጋገጠ መረጃ ለማግኘት ኢትዮ 36 ኒስ ቻናልን ሰብስክራይብ አድርጉናለን አሁን ዜናዎችን በዝርዝር ወደ እናንተ እናደርሳለን በደጋሚ ከሙስ ምሽት ዜናዎቻችን ጋር አብራችሁ ዝለቁ ዛሬ እጅግ አስገራሚ ዜና ማምሻውን ተሰምቷል በኢትዮጵያ ታሪክ ለመጀመሪያ ጊዜ በሚባል ደረጃ ኢትዮጵያ አቡኗን ከሳለች የሚያደርገው የሚሰራው ሁሉ እንደ ህፃን የሚያደርገው አብይ አሐመድ ዛሬ ደግሞ አንድ ታላቅ የቤተ ክህነትን አባት ከስሻለ ብሎ ህግ አንቀጽ ጠቅሶ ፍርድ ቤት ሊያቆማቸው ስለመሆኑ ማምሻውን የወጡት መረጃዎች አመላክታሉ ከሰሞኑ ለኦርቶዶክስ እምነት ተከታይ ምእምናን ባስተላለፉት መልእክታቸው መነጋገሪያ ሁኑትን አቡነ ሉቃስ ነው እከሳለሁ ብሎ አብይ አህመድ የተነሳውም። አቡነ ሉቃስ በ996 ዓ ምት የወጣውን የወንጀል ህግ አንቀጽ 247 ና 251 ድንጋግ የተላልፏል በሚል ነው ክስ በዛሬ ሁለት የተመሰረተባቸው አቡነ ሉቃስ በ996 ዓ ምት የወጣውን የወንጀል ህግ አንቀጽ 241 ክሱ የቀረበባቸው በፈደራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ህገ መንግስታዊ ና በህገ መንግስት ስርአት ላይ የሚፈጸሙ ወንጀል ጉዳዮች ሁለት ላይ ነው በአቡነ ቃስ ላይ ሁለት ክሶችን ያቀረበው የፍትህ ሚኒስትር የተደራጀና ድንብር ተሻጋሪ ጉዳዮች ዳይሬክቶሬት ጄኔራል አቃቢ ህግ ነው ይህም ተከሳሽ አቡነ ሉቃስ በ996 ዓ ም የወጣውን የወንጀል ህግ አንቀጽ 247 ና አንቀጽ 258 ስር የተደነገገውን ድንጋጌ እንደዚህም የወንጀል ህግ አንቀጽ 251 ና አንቀጽ 258 ስር የተመለከተውን ድንጋጌ ተላልፏል የሚሉ ሁለት ክሶች ናቸው የተመሰረቱባቸው በተጨማሪም ተከሳሹ በጸረ ሰላም ኃይሎች የሚፈጸሙ የወንጀል ተግባሮችን ተከትሎ መንግስት ፈጻሚዎቻቸውን ለህግ ለማቅረብና ህግ ለማስከበር የሚያደርግባቸው ጥረቶችን ለማ ማዕድን እና ህዝቡም መንግስት ላይ እምነት እንዲያጣ ማነሳሳታቸው በክሱ ተመላክቷል የክስ ዝርዝሩ የደረሰው ፍርድ ቤቱም ተከሳሹ በጥር 27 2016 ዓ ም እንዲቀርቡ ትእዛዝ በመስጠት ተለዋጭ ቀጠሮ መስጠቱ ዛሬ መረጃዎች ወጥቷል ከኦርቶዶክስ እምነት ከራሱም ጋር የተጣላው አብይ አሕመድ አቡነ ሉቃስን ፍርድ ቤት ለማቆም እየተፍጨረጨረ ይገኛል አቡነ ሉቃስ ፍርድ ቤት ይቀርቡ ይሆን ወይንስ ጠቅላይ ሚኒስትሩን ኩም አድርገውት ይቀሩ ይሆን እሱን በጊዜ ሂደት የምናየ ይሆናልም ተብሏል ለአማራ ህዝብ ነጻነት ተጋድሎ ውስጥ ከሚገኙት የነጻነት ተጋዮች መካከል የምስራቅ አማራ ፋኖ ጀግኖች የሚገኙበታል የምስራቅ አማራ ፋኖ በአሁኑ ሰዓት ከፍተኛ ጦርነት ውስጥ እንደሚገኙ አሁንም አምሻውን የወጣው መረጃ አመላክታል ዛሬ ሙሉ ቀን እየተደረገ ባለው ጦርነትም የምስራቅ አማራ ፋኖ ድል ቀንቶታል ብለል የመረጃ ምንጮቻችን ተኩለሽ ላይ ተከባ የነበረችው አንደኛ ሻለቃ የጠላት ኃይል እጅ አልሰጥም በማለቷም በነበልባሉ ምስራቅ አማራ ፋኖ ዞቡል እርምጃ እየተወሰደባት ነው ተብሏል የሚገርም ድልም እያስመዘገበ ነው የምስራቅ አማራ ፋኖ ብለዋል መረጃ ምንጮችም እጅግ አስቸጋሪ የሆነችው በራያ እያቆበ ወረዳ ና በግዳን ወረዳ መካከል ላይ ከተኩለሽ በትንሽ ርቀት ላይ የምትገኝ ቦታ ወዳጅ ከተማን ዛሬ ንጋት ላይ ተቆጣጠረው የምስራቅ አማራ ፋኖ በረኸኛው ብርጌድ ወይም ቋጠረ ህጫን አሁን በዚህ ሰዓት የግዳን ወረዳ ሙጃ ከተማን ለመቆጣጠር የከተማዋን ዙሪያውን ከቦ ጠላትን አይቀጡ ቅጣት እየቀጣ ይገኛል ብሏል ይህ ብርጌድ በታላቁ ጦረኛ በቅርብ ወልዲያ ማረሚያ ቤትን ከስር ያስወጣው አርበኛ ቆጠረ የሚመራ ነው ተብሏል ራፋኖ ታጠቅ ብርጌድ አምባሰል ቀጠናን ቆርጦ ይዞታልም ተውላል ከደስ የወልደ ያቆቦ ዋና አውራ ጎዳና ተቆርጦ በምስራቅ አማራ ፋኖ የተዘጋበት ጣላት በአፋር አስጊታ ጭፍራ ሀራ ለመግባት ቢሞክርም የምስራቅ አማራ ፋኖ ባለሸርጡ ብርጌድ በእንድሪስ ጉድሌ የሚመራው ጦር ሀረቲ ላይ የሳት ንዳድ ሆኖ እያቃጠለው እየለበለበው ይገኛል የምስራቅ አማራ ፋኖ ተወርዋሪዎች ብርጌዶችም አሳምነው ብርጌድ ወይም የምድር ድሮን ብርጌድ ወይም ጀቱ ካላኮርማ ብርጌድ ወይም ዙ 23 ና ማርሽ ቀያሪ በመባል ይታወቃሉ እንደየ አስፈላጊነቱ በማንኛውም ቀጠና ሰብረው ገቡ ድል በድል ሆነዋልም ብለዋል የመረጃ ምንጮች ተኩሮችና አካባቢው ነጻ ለማውጣት ባደረገው ከፍተኛ ተጋድሎ ሎም ጀግና የምስራቅ አማራ ፋኖ አራት ከባድ አገዛዙን አለቃው መንደር ሲንካምባን ገደባን ወይዘሮ አምባን ምሽግ ድርምስምሱን በማውጣት ተሰባብሮ ጥላት ሰፍሮባቸው የነበሩ በርካታ ቦታዎችን ማቆጣጠር ችሏል ይህ ዜና እስከተጠናቀረበት ምሽት ድረስም ምስራቅ አማራ ፋኖ ከአገዛዙ ኃይል ጋር የሚያደርገው ጦርነት አላለቀም ተውሏል ወዳጁ የሚመራው የምስራቅ አማራ ፋኖ ባደረገው ተጋድሎ የበልጽግና ይል የነበሩ ወሳኝ ምሽጎችም ተሰብረዋል በሰሜን ወሎ ዞን ተኩለሽን ለመቆጣጠር የተነሳው ፋኖ የብርሃኑ ጁላን ጦር እንዲፈረጠጥም አድርጎታል በምስላቅ አማራ ፋኖ የዞ በላምባ ብርጌድ ምክትል አዛዥ ፋኖ ዋሲውን ጫኔ የተለያዩ ብርጌዶች በሌላ በኩል በደብረ ዩኒቨርሲቲ ስልጠና ሲወስዱ የነበሩ አምስት ኮማንደሮችና ና የማረሚያ ቤት ኃላፊዎች ፋኖ በዛሬ ሁለት በመሀል ሜዳ ና በኬሚሴ እንደማድረካቸው ለማወቅ ተችሏል በተያያዘም አሁን ማመሻውን በደረሰን መረጃ መሰረት በሁሉም አቅጣጫ ወደ አማራ ክልል የተሰገሰጉ የብልጽግና ሰራዊትን የማጽዳት ዘመቻ በቅርብ ቀናት ይጀምራል ተብሏል ከአማራ ህዝብ ፋኖ አመራሮች ዛሬ ማመሻውን በወጣው መረጃ መሰረት አይበገሪዎቹ ዛሬ ማመሻውን ባስተላለፉት መልእክታቸው በአሁኑ ሰዓት በከፍተኛ ሁኔታ ድል እየቀናው ና ወደፊት እየገሰገሰ የሚገኘው የአማራ ህዝባዊ ሀይል ፋኖ ነው በመላው አማራ ክልል በአራቱ መቅጣጫ የአማራ ምድር የሚገኙትን የአብይ አህመድ ሰራዊቶችን በከፍተኛ ሁኔታ የማጽዳትና ወደ ግልጽ ጦርነት የምንገባበት ቀናት ቅርብ ይሆናል ብሏል ታማኝ ምንጮች ዛሬ ማምሻውን ባወጡት መረጃ መሰረት በተጠናና በጥንቃቄ የጦርነት ሂደቱን እየመራ የሚገኘው የአማራ ህዝብ ሀልፋ ነው መቼና እንዴት ወደ ሙሉ ጦርነት መግባት እንዳለበት ጠንቅቆ የሚያውቅ ጀብደኛ ተዋጊ በመሆኑ በቅርቡ የሚጀምረውን ሁለገብ የማጽዳት ስራም በድል ይወጠዋል ተብሏል ዛሬ ማምሻውን በደራሰል መረጃ መሰረት በተያያዘም በአሁኑ ሰዓት በአማራ ክልል የገባው የአብይ አህመድ ሰራዊት በከፍተኛ ሁኔታ እየከዳ እየሸሸ ይገኛል ነው ዛሬ የተለያዩ የመረጃ አውታሮች እንደገለጹት በምስራ ጎጃማ ደባይ ጥላት ግን ወረዳ በቆይ ከተማ ሰፍሮ ከነበረው አራዊት ሰራዊት ውስጥ በያዝነው ሳምንት ብቻ አምሳ በላይ አባሎች ተሰውሯል እነዚህ መከላከያ አባሎች የት እንደገቡ እስካሁን ድረስ አይታወቁም ተሰውሯል ነው ከእነዚህ ውስጥም ገሚሶቹ ፋኖን በቀጥታ መቀላቀላቸው የታወቀ ሲሆን ቀሪዎች ደግሞ መሳራቸውን አካባቢው ማህበረሰብ በመሸጥ ቅያሬ ልብስ በመጠየቅ መሰራቸውን የተነገረው በአካባቢው የቀረው ወራሪ ኃይልም ከማጥቃት ወደ መከላከል ወርዶ የቁይ ከተማ ለቆ ገዢ ባላቸው ሶስት ቦታዎች ላይ መስፈሩም ታውቋል እነዚህ ሶስት ቦታዎችም አንደኛ አሳንድቦ ማርያም ቤተክርስቲያን አጠገብ ሁለተኛ በቢቸና መግቢያ ሶስተኛ በደብረ ማርቆስ መግቢያ ከከተማ ወጣ ያለ ኮረበታማ ቦታ ላይ ሰፍሮ እንደሚገኝ ነው ዛሬ ማምሻውን መረጃ ላይ ኢትዮ 36 ኒውስ ቻናል መረጃ ደረሰው የተወደዳችሁና የተከበራችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን እነሆ ለጥር 16 2016 ዓ ምት ለሐሙስ ማምሻውን የደረሱን አበይት መረጃዎች እነዚህን ይመስሉ ነበርም። ከመረጃዎቻችን ጋር ስለዘለቃችሁ ምስጋናችን ለባዊ ነው የተረጋገጠና እውነተኛ መረጃ እንዲደርሳችሁ ኢትዮ 36 ኒውስ ቻናልን ሰብስክራይብ አድርጉ እንላለን በነገው የዜና ዘገባ እስከምንገናኝ በቸርቆዩን